የዛሬው ለሰናችን የሚሆነው ሌሰን 8 ነው። ስምንተኛው ለሰናችን ማለት ነው። ሌሰን 8 ሌሰን 8 ወይም ስምንተኛው ለሰናችን ነው። ሶ ከዚህ በፊት እንደምታደርጉት ሂሳቡን በጥሞና ወይም ትምርቱን በጥሞና ተከታተላላችሁ። ሁሉ ጊዜ የማስተዋሻችሁን ከጠገባችሁ እንዳይለያችሁ ምክሬ ይሆናል። ሶ ዛሬ ምን ማማርበት ከባለፈው የቀጠለው ለሰናችን ሶስተኛው ለሰን ነው የሚሆነው። ያ ማለት ደግሞ multiplication of whole numbers የሚል ነው። ባለፈው እንደ ተማማር ነው ሁለቶቹን የሂሳብ ስሌቶች አይተናል። መደመርና መቀነስ በዛ ስር ኤክሰርሳይሶችን አይተን ምን ምን ነጥቦች አሉ መታወስ ያለባቸው የሚሉትን በደንብ አይተናል። ስለዚህ ዛሬ ምን ማማረው ደግሞ ከሂሳብ ስሌቱ ሶስተኛውን የማባዛት የሂሳብ ስሌትን ይሆናል። ሶ ይሄ ነው ማለት ነው የምንማማርበት ርዕስ multiplication multiplication of whole numbers multiplication of whole numbers okay so selezi እዚ ስር ነው በደንብ እና አጠር ባለ መልኩ የምንማማረው። እሺ ስለዚህ ባለፈው እንዳየነው ሁሉ በመደመርና በመቀነስ የሂሳብ ስሌት ስር ልክ በዚህም በማባዛት የሂሳብ ስሌት ስር የራሱ የሆነ መለያ ነጥቦች አሉ። እነሱን መጀመሪያ እናይና ከዛ ወደ ፕሮፐርቲው የምንገባ ይሆናል ማለት ነው። ስለዚህ የመጀመሪያ ነጥባችን multiplication ወይ ደግሞ ሙሉ ቁጥሮችን ማባዛት ምንድነው የሚሰጠን ጥቅም ነው። ስለዚህ ሙሉ ቁጥሮችን በመናባዛበት ጊዜ ምንድነው አድቫንቴጁ? It is the shortest method of adding the same numbers or addends. ባለፈው እንደተመለከትነው addend ማለት ሁለት ሙሉ ቁጥሮች በየሚተደምረው የሚሰጡት ውጤት ወይም result ማለት ነው። ስለዚህ የምንደምራቸው ቁጥሮች ናቸው addend ምንላቸው። So it is the shortest method of adding the same addends okay ስለዚህ ባለፈው እንዳልኳችሁ ቀድምም addend ማለት ሁለት ቁጥሮችን ደምረን የሚሰጡን ውጤት result ማለት ነው። ስለዚህ ለምሳሌ addend ምንላቸው ሁለት ቁጥሮች ሙሉ ቁጥሮች ቢኖሩን a እና b የተባሉ ማለት ነው። ስለዚህ a ሲደመር b የሆነ ሌላ ሙሉ ቁጥር ቢሰጠን c የተባለ። ስለዚህ a እና b ምንድናቸው ማለት ነው? addend ይባላሉ ማለት ነው። የመደመር ባህሪ ላይ እንዳየ ነው። ስለዚህ እነዚህ addend በሚል እንለያቸዋለን። c ደግሞ ምን ብለን ለይተናል ባለፈው? result or sum or result በሚል ለይተናል ማለት ነው። ኦኬ ስለዚህ ተመሳሳይ የሆኑ አደንዶች ሊኖሩን ይችላሉ። እነዚህን ተመሳሳይ አደንዶችን አባስተን ከማግኘት ይልቅ እነዚህን ደምረን ማግኘቱ የተሻለ ነው። ስለዚህ እነዚህ ተመሳሳይ አደንዶችን ደምረን ማግኘቱ ከማጋር ተመሳሳይ ነው ማለት ነው። ማባዛት ጋር ተመሳሳይ ነው። ለምሳሌ እንደዚህ አይነት ቁጥር ቢኖርን አራት ሁለት ቁጥሮች ቢኖርን ለምሳሌ ኤግዛምፕልስ ግልጽ ለማድረግ
አራት ሁለት ቁጥሮች ቢደረደሩ ይሄ ያለን ሁለት አለችን ሌላ ሁለት አለን ከዛ ሌላ ሁለት አለን ኦኬ ስለዚህ አሁን እዚህ ጋር የነዚህ ሁሉ ድምር ስንት ነው ብንባል በቀጥታ በቀጥታ ሰም ማድረግ ብቻ አረ ሰም ማድረግ ነው ስለዚህ ሰሜሽናችን ስንደምራቸው ስንት ሰጥናል ሁለት ሲደመር ሁለት ሲደመር ሁለት ሲደመር ሁለት ስንት ሰጥናል 8 ሰጠን ማለት ነው ስለዚህ ይሄንን ሁሉ ከምንሄድ ይሄንን ሁሉ ፕሮሰስ ወይም ደግሞ ስቴፕ ከምንሄድ ባጭሩ ባጭሩ እነዚህን ምን ማድረግ እንችላለን በፕሮዳክት ፕሮዳክት ወይም ደግሞ አባስተን የምናገኘው ውጤት ማለት ነው ፕሮዳክት ምንለው በፕሮዳክት መልኩ ስናስቀምጥ አባስተን በመናገኝበት ጊዜ ስናስቀምጥ በዚህ ባጭሩ ማስቀመጥ እንችላለን ስለዚህ ሁለት አለን አንዱን ካራቶቹ ሁለት አንዱን እንወስዳለን ሲባዛ ስንት አራቶች አሉን አራት ስለዚህ ሲባዛ በአራት ስንት ይሰጣናል 8 ስለዚህ እዚህ ጋር አራት አራት ሁለት ቁጥሮች አሉን ተመሳሳይ አደንዶች ናቸው ማለት ነው ስለዚህ እነዚህን ተመሳሳይ አደንዶች ላይ በተመለከተ ነው መልኩ መደመር ማለት እነዚህ ተመሳሳይ ቁጥሮችን ማባዛት ማለት ነው ስለዚህ ባጭሩ በዚህ መልኩ ማልቲፕሊኬሽን ኦፍ ሆል ነምበርስን አንደርስታንድ ማድረግ እንችላለን ማለት ነው መልካም ሶ ሌላኛው ነጥብ የሚሆነው ሌላኛው ነጥብ ማወቅ ያለብን ነጥብ ምንድነው ስለ ማባዛት የሂሳብ ስሌት ምን ይሰጠናል ብንባል ይሄ የማባዛት የሂሳብ ስሌት ምን ይሰጠናል it gives the result or product of numbers which are multiplied of numbers which are multiplied okay ስለዚህ ምን ማለት ነው ይሄ የማባዛት የሂሳብ ስሌትን ስንመለከተው ሁሉ ጊዜ ሊሰጠን የሚችለው result ወይም ደግሞ product በሚል መለየት እንችላለን ማለት ነው ስለዚህ እነዚህ result ወይም product ሊሰጠን የሚችለው የማንደን ነው የሁለት ወይም ከዛ በላይ ያሉ ሙሉ ቁጥሮች በሚባዙበት ጊዜ ወይም ደግሞ ማልቲፕላይድ በሚደረጉበት ጊዜ ነው ማለት ነው ሶ አብ ሁለት ቁጥርና ወይም ከዛ በላይ ሙሉ ቁጥሮችን አባስተን የምናገኘው ውጤት ምን ይባላል ማለት ነው ፕሮዳክት ኦር ሪዛልት በሚለው መያዝ እንችላለን ሶ ሶስተኛው ነጥብ እዚህ ጋር መመልከት ያለብን ለዚህ የማባዛት የሂሳብ ስሌት ላይ መመልከት ያለብን የሚከተል ይሆናል so this for any two whole numbers ሁለት ማንኛውም ሙሉ ቁጥሮች ቢኖሩን for any two whole numbers a and b የተባሉ ማለት ነው then if a ሲባዛ b ምን ይሰጠናል c ቢሰጠን then ይሄ እውነታ አለ ማለት ነው ይሄን እውነታ ማስተዋወስ አለብን then a and b then a and b are called factors we call them factors ናቸው ማለት ነው a and b factor ናቸው የማ የሲ የሪዛልቱ ስለዚህ c ምን ይባላል ነው and c is called product
is called product. Okay, ስለዚህ ሁለት ሙሉ ቁጥሮች ቢኖሩን ማንኛውም ሙሉ ቁጥር ባለ ሁለት ባለ ሶስት ዲጂት ለማንኛውንም ዲጂት ያዘ ሙሉ ቁጥር ቢኖረን እነዚህ ሁለት ሙሉ ቁጥሮችን ስናባዛቸው a ሲባዛ b ማለት ነው a ሲባዛ b c ከሆነ ነው a ሲባዛ b c ከሆነ ምን ይሰጥም a እና b ምን ይባላሉ c ምን ይባላል ነው ስለዚህ a እና b factor እንላቸዋለን c ደግሞ product ወይም ደግሞ result በሚል እንረዳዋለን ማለት ነው ኦኬ ስለዚህ ይሄንን በዚህ ካየን properties ወይም ደግሞ መገለጫ ባህሪው የማባዛት የሂሳብ ስሌት ላይ ምን ምን ባህሪዎች አሉት ከሌሎቹ የማባዛት አሜን ከሌሎቹ የሂሳብ ስሌቶች የተለየ ምን አይነት ባህሪ ያለው ነው የሚለውን በዚህ ስር እንወያያ properties of properties of multiplication properties of multiplication on whole number okay so የሚከተሉት በጣም ጠቃሚ የሆኑ ፕሮፐርቲዎችን እንመለከታለን እነዚህ ፕሮፐርቲዎች ደግሞ ሁሉ ጊዜ እውነት የሚሆኑት ማጋ ነው የማባዛት የሂሳብ ስሌት ስር ነው ስለዚህ እንዴት ነው ልንረዳቸው የምንችለው ባጭሩ ከየሌሎችንም የሂሳብ ስሌቶች ፕሮፐርቲ አንድ ላይ በማድረግ ባጭሩ እና በቀላሉ መረዳት እንችላለን ሶ የመጀመሪያው ፕሮፐርቲ የሚሆነው ነምበር 1 closure property የምንለው ነው closure property okay so closure property ባለፈው እንደምታስተውሱት የመደመር የሂሳብ ስሌት ስር አይተናል ስለዚህ ያ closure property እና እዚህ የማባዛት የሂሳብ ስሌት ስር ያለው ክሎዥር ፕሮፐርቲ የሚያመሳስላቸው ምንድነው የሚለያቸው ምንድነው የሚለውን በደንብ አርጋችሁ ተከታትላችሁ ማውቂ ተበቅባችኋል ሶ በዚህ መልኩ ልንረዳው እንችላለን ማለት ነው ክሎዥር ፕሮፐርቲ for any two whole numbers ማንኛውም ሁለት ሙሉ ቁጥሮች ቢኖርን for any two whole numbers a and b የተባሉ ማንኛውም ሁለት ሙሉ ቁጥሮች ቢኖሩን if a times b if a times b a ሲባዛ b is equals to c ከሰጠን a እና b ሙሉ ቁጥሮች ናቸው ሁለቱን ስናባዛቸው c የተባለው product ከሰጡን then c is a whole number then c must be a whole number is a whole number and it is unique ምን ማለት ነው እዚህ ጋር ሁለት ሙሉ ቁጥሮች አሉን ማንኛውም ሙሉ ቁጥር a እና b እነዚህ ሁለት ሙሉ ቁጥሮች ስናባዛቸው product c የተባለውን product b ሰጡን ነው ስለዚህ የነዚህ የሁለት ሙሉ ቁጥሮች a እና b የተባሉት ብዜት ራሱ ምንድነው it has to be a whole number ከሙሉ ቁጥር የተለየ መሆን የለበትም እዚህ ጋርስ unique መሆን ነው c
ሙሉ ቁጥር ነው ከዛ ደግሞ ዩኒክ ነው ማለት ምን ማለት ነው ስንል ኤና ቢ ተባስተው ሁሉ ግዜ ሲ የተባለውን ይሰጣሉ ከሲ ውጪ መስጠት አይችልም ኤ ሲባዛ ቢ ሁሉ ግዜ ማን ይሰጣናል ሲን ይሰጣናል ማለት ነው ስለዚህ ሲ ዩኒክ ነው የኤና ቢ ብዜት ብቻ ነው ከዛ ሲ ደግሞ ሙሉ ቁጥር ነው ምክንያቱም ኤና ቢ ምን ስለሆኑ ሙሉ ቁጥር ስለሆኑ ማለት ነው ኤና ቢ ሙሉ ቁጥር ስለሆኑ ኦኬ ሶ ይሄ የመጀመሪያው ባህሪ ነው ሁለተኛው ባህሪ በዚህ መልኩ መረዳት እንችላለን ምን በሚል commutative property ኦኬ ሶ እዚ commutative property ላይ ወይም ደግሞ የተለዋዋጭ ባህሪ በሚለው መረዳት እንችላለን ሶ ማባዛት የሂሳብ ስሌት የራሱ የሆነ ተለዋዋጭ ባህሪ ወይም ደግሞ commutative property አለው ማለት ነው እንዴት በሚለው እንረዳው እንችላለን ባጭሩ በዚህ መልኩ መረዳት እንችላለን for any two whole numbers a and b for any two whole numbers a and b እና b የተባሉ ማንኛውም ሙሉ ቁጥሮች ቢኖሩን then a times b ወይም a ሲባዛ b equals to what we have this one b times a በዚህ መልኩ መረዳት እንችላለን ማለት ነው ስለዚህ እነዚህ ሁለት ሙሉ ቁጥሮች a እና b የተባሉ a የሆነ ሙሉ ቁጥር ነው bም የራሱ ሙሉ ቁጥር ነው n መጀመሪያ ጽፈን ከb ጋር ብናባዛው ወይም በb ብናባዛው n bን መጀመሪያ አስቀምጠን ከሁለተኛው ከa ጋር ብናባዛው ሁሉ ግዜ ምንድናቸው እኩል ናቸው ስለዚህ a እዚህ ጋር መጀመሪያ ጻፍናት n እዚህ ጋር መጀመሪያ ጻፍናት በዚህኛው ከequal signu በቀኝ በኩል ደግሞ n to the right side ጻፍናት ስለዚህ ቦታ ተቀያየሩ እንጂ የውጤት ልዩነት አያመጡም ይሄንን ፕሮፐርቲ ነው ምንም ምንለው commutative ወይም ደግሞ ተለዋዋጭ ባህሪ ምንለው ማለት ነው ኦኬ ሶ ቀጣዩ ፕሮፐርቲ ደግሞ ሶስተኛው ፕሮፐርቲ associative property ምንለው ነው associative ተጣማጅ ፕሮፐርቲ ምንለው associative property associative property ምን በሚለው መረዳት እንችላለን የተጣማጅ ባህሪ በሚለው ባጭሩ መረዳት እንችላለን ኦኬ ሶ ይሄንንም የምንረዳበት አጭርና ግልጽ የሆነ መንገድ አለን ማለት ነው ይሄ ምንድነው ሶስት ሙሉ ቁጥሮች ማንኛውም ሙሉ ቁጥሮች ቢኖሩ for any three whole numbers man a allen b allen and c a b c የተባሉ ማንኛውም ሙሉ ቁጥሮች ቢኖሩን then ይሄንን የ ተጣማጅ ባህሪ እንዴት ማሳየት እንችላለን በዚህ መልኩ a ሲባዛ በቅንፍ ውስጥ b ሲባዛ c ቢኖረን ነው ይሄ እንዴት እኩል ሊሆን ይችላል ነው ስለዚህ ይሄንን የተጣማጅ ባህሪ በዚህ መልኩ ማረግ ማስቀመጥ እንችላለን ውጤታቸው ምንም እንደማይለወጥ ወይም ደግሞ ምንም ሳይለወጥ ሊቀመጥ ይችላል ማለት ነው ያ ማለት ምን ማለት ነው a ሲባዛ b a ሲባዛ b ከዚህ ጋር ማጣመር እንችላለን መጀመሪያ ላይ b ከሲ ጋር ነው የተጣመረው እዚህኛው ላይ ደግሞ n ከb ጋር አጣምረን የነዚህን ውጤት በc ብናባዛው ምንም አይነት የውጤት ወይም ደግሞ የproduct ወይም የresult ልዩነት
አይሰጡንም ማለት ነው። ሶ ይሄ ነው አሶሺየቲቭ ፕሮፐርቲ የምንለው ማለት ነው። አሶሺየቲቭ ፕሮፐርቲ የምንለው ቀጣዩ ፕሮፐርቲ ወይም ደግሞ ባህሪ ደግሞ አራተኛው ባህሪ ዲስትሪቢዩቲቭ ፕሮፐርቲ ዲስትሪቢዩቲቭ ፕሮፐርቲ ኦቨር አዲሽን የመደመር ላይ ነው። ይሄንን እውነት ሊሆንልን የሚችለው ማለት ኦቨር አዲሽን ኦኬ። ስለዚህ አራተኛው ባህሪ ዲስትሪቢዩቲቭ ፕሮፐርቲ ኦቨር አዲሽን በሚንልበት ጊዜ እዚህ ጋም 3 ማንኛውንም ሙሉ ቁጥሮችን እንወክላለን። ከዛ ውጤታቸው ላይ ወይም ፕሮዳክታቸው ላይ ምንም ሳይለውጡ እንዴት ይሄንን ፕሮፐርቲ መተግበር ወይም ደግሞ ማየት እንችላለን የሚለውን እንመለከታለን ማለት ነው። ኦኬ ሶ ለክ ላይ እንደወከልነው አሁንም 3 ማንኛውንም ሙሉ ቁጥሮች እንውሰድ። for any 3 whole numbers እነዚህ ሙሉ ቁጥሮች ማን ማን ይሆኑ? a አለን b አለን ከዛ 3ኛው c ነው። ከዛስ በኋላ ይሄን ዲስትሪቢዩቲቭ ፕሮፐርቲ እንዴት ነው ልናየው የምንችለው ነው? ዘይን ይሄንን ባህሪ ስንመለከት a ሲባዛ በቅንፉ ውስጥ ምን አለን? b ሲደመር c ቢኖራል። ይሄ ኤክስፕረሽን ወይም ደግሞ ይሄ ፎርሙላ ቀመር ቢኖራል በኤ በቢ በሲ የተወከሉ ሙሉ ቁጥሮች ይሄንን ቀመር ሳይለቅ ውጤት ላይ ምንም ለውጥ ሳያመጣ በምን ማስቀመጥ እንችላለን? በዲስትሪቢዩቲቭ ፕሮፐርቲ መልክ እንዴት ማስቀመጥ እንችላለን? ኤ ሲባዛ ቢ አለን። ይሄንን በዚህ አሶሺየት ማድረግ እንችላለን፣ ማጣመር እንችላለን። ሲደመር ሌላውን ደግሞ ከምን ጋር ማጣመር እንችላለን? ኤን ከሲ ጋር ማጣመር እንችላለን ማለት ነው። ሶ ይሄ ምንም አይነት የለውጥ የውጤት ልዩነት አይኖራቸውም። ይሄንን ፕሮፐርቲ ነው ምንም እንለው አሶሺየቲቭ ፕሮፐርቲ ብለን የምንረዳው። ሌላው ፕሮፐርቲ ደግሞ አምስተኛው ፕሮፐርቲ ማን ነው? ዜሮ ፕሮፐርቲ ምን ነው? ዜሮ ፕሮፐርቲ ኦኬ። ዜሮ ፕሮፐርቲ ላይ እንዴት ልንረዳው እንችላለን? አንድ ማንኛውም ሙሉ ቁጥር እንውሰድ for any whole number ለማንኛውም ሙሉ ቁጥር ለማን የተባለ a የተባለ ዘን ይሄንን የዜሮ ፕሮፐርቲ ምን በሚለው ልናስቀምጠው እንችላለን? ዘን ይሄ ሁሉ ጊዜ እውነት ነው ማለት ነው። a ሲባዛ 0 ስንት ይሰጣናል? ሁሉ ጊዜ 0 ይሰጣናል ማለት ነው። ወይም ደግሞ በዚህ መልኩም አስቀምጥ እንችላለን። 0 ሲባዛ a ምን ይሰጣናል? አሁን 0። ስለዚህ ይሄንን ባህሪ ነው ምን እንለው? የ0 ባህሪ እንለው ማለት ነው። ስለዚህ ማንኛውም ሙሉ ቁጥር ከ0 ጋር ከተባዛ ሁሉ ጊዜ የሚሰጠን ምንድነው? 0 ነው ማለት ነው። ኦኬ ስድስተኛው ባህሪ ምን ይባላል? ዋን ፕሮፐርቲ የአንድ ጸባይ ማለት ነው። ዋን ፕሮፐርቲ ኦኬ። ስለዚህ እዚህ ጋር ማንኛውንም ሙሉ ቁጥር እንወስዳለን፣ አንድ ሙሉ ቁጥር እንወስዳለን። for any whole number a then ይሄ የአንድ ባህሪ ወይም የአንድ ጸባይ እንዴት ማሳየት እንችላለን? a ሲባዛ በአንድ። ስለዚህ ያንን ሙሉ ቁጥር በአንድ ስናባዛው ስንት ይሰጣናል? ራሱ ሙሉ ቁጥሩን ይሰጣናል ማለት ነው።
ወይም ደግሞ አንድ ሲባዛ በኤ ስንት ይሰጣናል? ራሱ ሙሉ ቁጥሩን ይሰጣናል ማለት ነው። ኦኬ ሶ እነዚህ ናቸው የማባዛት ባህሪ ወይም ፕሮፐርቲ ብለን ልንረዳቸውና ልናቃቸው በደንብ ልንከታተላቸውና ማወቅ ያለብን ማስታወሻ ደብተሮቻችን ላይ ወይም ደግሞ ሁሉ ጊዜ ከማስታወሻችን መለየት የሌለባቸው ባህሪዎች ምክንያቱም ብዙ ባህሪዎችን ስላየን ማለት ነው። አዲሽን ላይ ወይም የመደመር የሂሳብ ስሌት ላይ ተናል የመቀነስ ላይ እነዚሁ ባህሪዎችን አይተናል። ስለዚህ እዚህ ላይ ደግሞ የማባዛት የሂሳብ ስሌት ላይ ባህሪዎችን እስከ 6 ተራ ቁጥር ዘርዝረን አይተናቸዋል። ስለዚህ በደንብ አርጋችሁ በመታጠኑበት ጊዜ ለይታችሁ እንድታቋቸው ይፈልጋል ማለት ነው። ኦኬ ይህ በእንዲህ እንዳለ እንግዲህ ወደ ቀጣዩ ስንሄድ ከላይ የተዘረዘሩትን ሐሳቦች ሊያጠቃልሉ ይችላሉ። በደንብ እንድታቋቸው ሊረዷችሁ መንገድ ይሰጧችሁ ይችላሉ የምላቸውን ኤክሰርሳይዝ ሰጣችኋለሁ ማለት ነው። ኦኬ ሶ ኤክሰርሳይዛችን የሚሆነው የሚከተለው ነው። ሶ ኤክሰርሳይዝ እነዚህን ኤክሰርሳይዞች ሲሰሩ በደንብ ወያይትና በደንብ ኮንሰንትሬት አርጋችሁ በማንበብ ይሆናል ማለት ነው። ሶ የመጀመሪያው ኢንስትራክሽናችን ትሩ ፎልስ ነው። say or write true or false for the following statements. Okay so የመጀመሪያው ጥያቄ the product of 463 and 52 is 24081 ስለዚህ ጥያቄው ምንድነው? የ463 እና የ52 ብዜት ወይም ደግሞ ውጤት 24081 ይመጣል ነው። እውነት ነው ወይስ ሐሰት ነው ነው? ኦኬ ሁለተኛው 43 whole numbers for 3 whole numbers for 3 whole numbers a b and c ሶስት ለሶስቱ ሙሉ ቁጥሮች a b c ነው ማለት then a ሲባዛ በቅንፍ ውስጥ b ሲባዛ c አለ is equal to a ሲባዛ b አለን ቀነፉን ዘጋን ሲደመር c እኩል ናቸው ነው ማለት እውነት ነው ወይስ ሐሰት ነው? ስለዚህ በቀላሉ ለማመለስ ይሄንን ከስድስቶቹ ባህሪዎች ውስጥ ሄዳችሁ እንደገና ሪቫይዝ አርጋችሁ መመልከት ነው ማለት ነው። ኦኬ ሶስተኛው ጥያቄ for any whole number then በቀንፍ ውስጥ a ሲባዛ 0 ሲደመር በቀንፍ ውስጥ a ሲባዛ 1 ውጤቱ 0 ይሰጣናል ነው የሚለው እውነት ነው ወይስ ሐሰት ነው? ስለዚህ እነዚህን ፕሮፐርቲዎች አሁንም ከፕሮፐርቲ የመጣ ጥያቄ ነው ላይ ተመልሳችሁ ሪቫይዝ አርጋችሁ
በቀላሉ መመለስ ትችላላችሁ ማለት ነው። አራተኛው ጥያቄ if there are 52 weeks if there are 52 weeks 52 ሳምንቶች ቢኖሩ ነው 52 ሳምንቶች ቢኖሩ in a year በአመት ውስጥ in a year in a year in a year then there are then there are there are 520 weeks 520 weeks in 10 years in 10 years ወነት ነው ወይስ አሰት ነው? በአንድ አመት ውስጥ 52 ሳምንቶች ቢኖሩ በ10 አመት ውስጥ 520 ሳምንቶች ይኖሩናል ይላናል። ስለዚህ ያረፍተ ነገር ወነት ነው ወይስ አሰት ነው? አምስተኛው ጥያቄያችን የሚሆነው in the expression የሚከተሉ expression አለ in the expression in the expression 23 ሲባዛ በቅንፍ ውስጥ 32 ሲደመር 17 32 ሲደመር 17 ቅንፉን ዘጋ ነው equal to በቅንፍ ውስጥ 23 ሲባዛ m አለን በቅንፍ ውስጥ 23 ሲባዛ m የማይታወቅ ቁጥር ነው m variable እንለዋለን m ሲደመር 23 ሲባዛ 17 ሲደመር በቅንፍ ውስጥ 23 ሲባዛ 17 23 ሲባዛ 17 then the value of m is 23 then the value of m is 23 so እውነት ነው ወይስ ሐሰት ነው ጥሩ so የዛሬው ለሰናችንን እዚህ ጋር እንቋጨዋለን መልካም ቆይታና መልካም ትምህርት እንደነበረን ባለሙሉ ተስፋ ነኝ ስለዚህ ሁሌ እንደምታረጉት ማስተዋሻችሁን ማያዝ እንዳለባችሁ አሁንም አስጠንቅቄ መክራለሁ ምክንያቱም ብዙ ማወቅ ያለባችሁ ነገሮችን ስላየን ማለት ነው so ይህ ቪዲዮ ወይም ይህ ትምህርት ለሁሉም ምን ይደርስ ደግሞ እንደዞት እንደምታደርጉት ላይክ እና ሼር በማድረግ ለሌሎችም እንዲደርስ የራሳችሁን ትብብር እንድታደርጉ ጠይቃለሁ then የጥያቄዎችን ወይም ኤክሰርሳይዞችን መልስ ደግሞ ያው ኮሜንት ላይ በመጻፍ ቼክ እንድናረጋችሁ የራሳችሁን መልስ እንድታስቀምጡ ምክሬ ነው so የዛሬው lesson እዚህ ላይ እንጨርሳለን በሚቀጥለው lessonችን እስከምንገናኝ ድረስ መልካም ቆይታ በሚል ሰናበታችኋለሁ ቻው